ለሀገራችን ለኢትዮጵያ ቃል አወጣለሁ። ይሄ ሀገሬ ባንዲራ ነው። የሚጸልይ ሰው በመድር ካለ የሚሰማ አምላክ በሰማይ አለ። አልሰለቻችሁም ጦርነት መስማት ሁከት መስማት? የእግዚአብሔር ቃል ሲናገር ወደ ፈተና እንዳትገቡ ትጉና ጸልዩ ነው የሚለው። ይሄ ምን ይባላል? ፕሪኢምፒቲቭ ፕሬየር ይባላል። ወይም ደግሞ ነገሩ ከመሆኑ በፊት ቀድሞ መጸለይ የጠላትን አጀንዳ ማስቆም ይባላል። ስለዚህ ነው ጌታ ወደ ፈተና እንዳትገቡ ምን በሉ? ትጉና ጸልዩ ይበቃናል። ወንድሞች እህቶች ሽብር ውስጥ እንዳይገቡ የኢትዮጵያ ከተሞች ዳርቻዎች ከዚህ በኋላ ነውጥ እንዳይሰማባቸው በጸሎት ወደ እግዚአብሔር በመጮህ ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ክብር በመድራችን ላይ እረፍት ማምጣት የሚችል ቃል አፋችን ላይ ተቀምጧል። ታምናላችሁ ወይ? እስኪ አሜን በሉ ባካችሁ። እንደዚህና እንደዛ ብዬ ለማብራራት ጊዜ አልወስድም ሁላችሁም ስለምታውቁት። እኔ ግን ምለው ምንድነው ስለ አገራችን መሪዎች፣ ስለ አገራችን ዜጎች፣ ስለ ምድራችን አፈር በእግዚአብሔር ፊት መጸለይ አለብን ነው ምለው። አሜን በሉ። ሲያገባኛል የሚል ሰው ካለ ጮሆ አሜን ይበል ባካችሁ። ሆራ ካቫቻ ኪያላ ፓራዲያ ኢየሱስ ክርስቶስ የተባረከ ይሁን። እጆቻችሁን ዘርጉ ሁላችሁም እንዳትቋር ቢደክማችሁም ዝቅ እንዳታረጉ። እግዚአብሔር ሆይ ኢትዮጵያን አስብ። በኢትዮጵያ ምድር የሚኖሩትን ሕፃናቶችን አስብ። በኢትዮጵያ ምድር የሚኖሩ አባቶችንና እናቶችን ሴቶችን አስብ ዛሬ። አፈሯን አስብ፣ ተራሮቿን አስብ፣ ውሃዋን አስብ። በኢትዮጵያ ምድር ላይ የሚኖሩትን ሕዝቦቿን አስብ። እግዚአብሔር ሆይ የምንለው የለም። ጠላታችን ዲያብሎስ ነው። የዘላለም አምላክ እግዚአብሔር ሆይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ተጽፏል። የኢትዮጵያ ተስፋ ወደ እግዚአብሔር መመለስ ነው። እልቂት አይደለም፣ ጦርነት አይደለም፣ ሁካታ አይደለም። የኢትዮጵያ ተስፋ ወደ እግዚአብሔር መመለስ ነው። አባት ሆይ በምድራችን ላይ የታዘዘ ይሄ እልቂትና ጦርነት ሁከተኛነት በጌታ በኢየሱስ ስም ጥንስሱ የተገለበጠ ይሆን። እግዚአብሔር አባት ሆይ አንተ ለሰጠህን መሪዎችና አለቆች አቅም እንድትሆን ሰላም ምድራችን ላይ እንዲሸት በምድራችን ላይ ሰላም ይሁን። እግዚአብሔር ሆይ የጥይት ድምፅ የማንሰማበት ዘመን መቼ ነው? ደምም እንደማይፈስ የፈሰሰ ደም ማየት የምናቆምበት ጊዜ መቼ ነው? እግዚአብሔር ሆይ የወንድሞችን የእህቶችን ሞት የማንረዳበት ዘመን መቼ ነው? ዛሬ በዚህ ያለ ብዙ ሕዝብ እጆቹን አንስቶ ይለምንሃል። በጌታ በኢየሱስ ስም ሰላም። ሰልችቶናል አምላካችን እግዚአብሔር ሆይ፣ እልቂት ሰልችቶናል፣ ረብሻ ሰልችቶናል፣ ነውጥ ሰልችቶናል። የዘላለም አባት እግዚአብሔር ሆይ ለኢትዮጵያ አምላክ መድኃኒት አንተ ብቻ ነህና ዛሬ በኢትዮጵያ ላይ አውጃለሁ፣ እደነግጋለሁ፣ ጦርነት በቃ።
ባጋላ ቡራዲያማስ ጆቻቹን አንሱ ተናገሩ ጦርነት በቃ ለኢትዮጵያ ህዝብ አይገባም ጦርነት በቃ ስለ ሰላምን ጸልያለን ስለ ሰላምን ጸልያለን ስለ ሀገራችን ሰላምን ጸልያለን ስለ ምድራችን ሰላምን ጸልያለን ስለ ወንድ ስለ ሴት ልጆቻችን በጌታ በኢየሱስ ስም እንጸልያለን ዛሬ የቤተሰብ መርገም በሚሰበርበት በዚህ ቀን ለኢትዮጵያ ከፍታ ችግር የሚሆን ለኢትዮጵያ እድገት ችግር የሚሆን ለኢትዮጵያ ብልጽግና ችግር የሚሆን ለኢትዮጵያ ህዝብ እንቅፋት የሚሆን የዘንዶ ኃይል ወገቡ የተወጋ ይሆን ለአለቆቿ ለመሪዎቿ ለህዝቦቿ ለሴቶች ለወንድሞች ለህፃናት ለአዋቂዎች ለአባቶችና ለእናቶች እንቅፋት የሚሆን ለመሬቷ ለአፈሯ ለአየሯ እንቅፋት የሚያመጣ ጦርነት የሚደግስ እልቂት የሚደግስ ሰላም ማጣትን በኢትዮጵያ ላይ የሚያደርገው ዘንዶ ዛሬ በኢየሱስ ክርስቶስም ወገቡ ይወጋ አንሱ እጆቻችሁን ይሄ ጸሎት እየተሰማ ነው የጸሎት እየተሰማ ነው የጸሎት ይሰማል የጸሎት ይሰማል ወገኖቼ ያለ ምድራችን ያለ እግዚአብሔር ያለ እግዚአብሔር ያለ ዝች ያለ ኢትዮጵያ ማኩራ ቪጋዲያማ እኛን ማየት እግዚአብሔር እንዴት ይቻለዋል ኢትዮጵያ ማለት እኛን አሜን ሚል ሰው ማን ነው አገር ማለት እኛን አሜን ሚል ሰው ማን ነው ኢትዮጵያ ማለት እኛን አሜን ሚል ሰው ማን ነው አገር የሚል ሰው ኢትዮጵያ የሚል ሰው ራሱ እንደሆነ የገባው ሰው ዛሬ የሌዋታን አካቺ ላራባዲያ መጽሐፍ ሲናገር ሌዋታን ሌዋታን ፈጣኑን እባብ ጂጋሞት ሪቦግሊ ብራዲያማ ነውጥ በምድራችን ላይ ሁካታ የሚያበዛ ጦርነት የሚያበዛ ሰላም ማጣትን የሚያውጀው ዘንዶ ዛሬ በጌታ በኢየሱስም ዘንዶ የተያዘ ይሆን ዛሬ ሌዋታንን ለማንቀሳቀስ ቀንና ሌሊት የሚያሟርቱ የሟርተኞችና የጠንቆዮች አፍ የተዘጋ ይሆን ዛሬ በኢየሱስም ሰላም ይሆን አሜን አሜን በሉ ባካችሁ አሜን አሜን በሉ ባካችሁ የኢትዮጵያ ጠላቶች ይታሰሩ የምድሪቱ ዜጎችን ጠላቶችን በኢየሱስ ስም እግሮቻቸውን አሰርነው እጆቻቸውን አሰርነው መሳሪያቸውን ባዶ አደረግነው በኢየሱስ ስም ጸልየናል ለጌታ ለኢየሱስ ክርስቶስ ክብር ስጡ በቅርብ ጊዜ እግዚአብሔር ለምድራችን ሰላም ለምድራችን ረፍት ለምድራችን ከፍታ ምክንያት የሚሆን ፍጹም ሰላምና በረከት ለህዝቧ ያመጣል አሜን የሚል ሰው እልልታና ጭብጨባ ለጌታ ሃሌሉያ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።